ሐምሌ 29 ዓመተ ምህረት ነበር ቤተ-መጻህፍቱ ስራ ጀመረው። በጎተራ የጋራ መኖሪያ ቤት ኮንዶሚኒየም በኢትዮጵያ ብሔራዊ ቤተ-መዛግብትና ቤተ-መጻህፍት ኤጀንሲ አጋዥነት ነበር ወደ ስራ የገባው። መጻህፍት ቤቱ በመኖሪያ ቤታቸው አቅራቢያ መኖሩ ትልቅ ጥቅም እንደሰጣቸው አቶ በቀለ ይናገራሉ። ቤተ-መጻህፍት ማለት ያው ዜጎች የሚገነቡበት አንድ ማዕከል ነው። ይሄ ደግሞ በዚህ የመኖሪያ ግቢ ውስጥ መኖሩ ህብረተሰቡ በተለይ ተማሪ ወጣቶች፣ ትልልቅ ሰዎች፣ ማንበብ የሚፈልጉ ሰዎች የትም ሳይሄዱ በቤታቸው አቅራቢያ መጻሕፍቶችን በቀላሉ እንዲያገኙ ያስቻለበት ሁኔታ ነው ያለው። እኔም እንደ ተጠቃሚነቴ በማንኛውም ሰዓት ላይብረሪው እስከ ምሽቱ 1 ሰዓት አገልግሎት ስለሚሰጥ ከስራ መጥቼም ማንበብ የምፈልጋቸውና መዋስ የምፈልጋቸው መጻሕፍቶች ሲኖሩ ጎራ ብዬ ደርሼ የሚሄድበት እና ትልቅ ጥቅም ያገኘሁበት ነው። የኮሮና ቫይረስ በሀገራችን ከተከሰተ ወዲህ ግን መሰባሰብን ለመቀነስ ሲባል ቤተ-መጻሕፍቱ እንዲዘጋ ተደርጎ ቆይቷል። ባሳለፍነው ሳምንት በኢትዮጵያ ብሔራዊ ቤተ-መዛግብትና ቤተ-መጻሕፍት ኤጀንሲ አማካኝነት ማንኛውም ተጠቃሚ የኮሮና ቫይረስ መከላከያ መንገዶችን በመጠቀም እዛው ማንበብና ካልሆነም መጻሕፍቱን በመዋስ ቤቱ ማንበብ በሚችልበት መንገድ ስራ እንዲጀምር ተደርጓል። ይህም ያስፈልገው ተማሪዎች ትምህርት ቤት መዘጋቱን ተከትሎ ባልተገባ መንገድ ጊዜያቸውን ከመያሳለፉ በንባብ እንዲያሳልፉ በማሰብም ነው ተብሏል። ጊዜው አሁን መሰባሰብን የሚፈልግ አይደለም። ነገር ግን ማህበረሰቡ፣ ወጣቱ፣ ህፃናት፣ ሁሉም ሰው በቤት ውስጥ ተቀምጦ ያለበት ሁኔታ ነው ያለው። ትምህርት ብዙም የለም። ስለዚህ ጥንቃቄ በተሞላበት ሁኔታ በአብዛኛው የመጽሐፍቶችን ውሰት አገልግሎት እየሰጠን ቤተ-መጻሕፍቱ እንዲንቀሳቀስና ንባብ እንዲያድግ በማሰብ ነው የተደረገው። ተማሪ ቤቱ ሲውል፣ ወጣቱ ቤት ሲውል ለላስፈላጊ ሱስ ሊጋለጥ ስለሚችል ቤተ-መጻሕፍት ሄዶ እውቀቱን እንዲገበይና አምሮ እንዲያዳብር በማሰብ መንግስት ያወረደውን ብሎም የጤና መመሪያዎችን በመተግበር ተማሪዎችም ሆነ ግለሰቦች ብሎም የአካባቢው ማህበረሰቦች መጥተው ቤተ-መጻሕፍቱ እንዲጠቀሙ እና ርቀታቸውን ጠብቀው ተገቢውን የመከላከያ ማቴሪያሎችን በመጠቀም ከኢትዮጵያ ቤተ-መዛግብትና ወመዘክር ኤጀንሲ ጋር በመነጋገር ለማስጠቀም አስበናል። ወደ 200 የሚሆኑ መጻሕፍቶች ናቸው። በተለያዩ የውቀት ዘርፎች ያሉ ናቸው። እንደሚታየው ከታሪክም ከተቀላላው ዕቀትም እንደገናም አጋዥ መጻሕፍቶች ለተማሪዎች ያሉ መጻሕፍቶች ናቸው። ቤተ-መጻሕፍቱ በድጋሚ ስራ መጀመሩ መጻሕፍትን ፍለጋ ሩቅ ከመሄድና መጻሕፍትን ለመግዛት የሚያወጡትን ወጪ እንደሚቀንስላቸው አቶ በቀሉ ይናገራሉ። ልጆቻችን ቤት ናቸው ያሉት፣ እኛም ጭምር መጻሕፍቶችን ለማግኘት ወደ ገበያ ነው እየወጣን ያለ ነው። ስለዚህ አንድ ትልቁ ነገር መጻሕፍቶች ቤቱ አሁን መከፈቱና ይሄን አገልግሎት መጀመሩ ህብረተሰቡ መጻሕፍን ፍለጋ የሚሄድበትንም ሁኔታ አንድ ይቀንሳል። ሁለተኛ ልጆቹ የሚፈልጉትን በልጆቹ አቅም ሊያነቡ፣ አንድ ቤተሰብ ለሁሉም አቅም ኖሮት ለሁሉም ሰው ላይገዛ ይችላል። ስለዚህ ሁሉም ተማሪ በየደረጃው መጻሕፍቶቹን በቀላሉ ማግኘት ያስችላል። መከፈቱ ትልቅ ፋይዳ ነው ያለው። አሁን ቤት ውስጥ ያሉ ልጆች ከትምህርት ቤት ካላቸው መጻሕፍቶች ሌላ ነገር የላቸው ወይም ወላጅ መግዛት አለበት። ስለዚህ ይህንን ችግር ይፈታል ብዬ ነው የማስበው። በአግባቡ ጥንቃቄን ጠብቄ ቤተ-መጻሕፍቱ በሚሰጠው መመሪያና ህግ መሰረት አገልግሎቱን አገኛለሁ ማለት ነው። ስለዚህ ጥንቃቄ በታከለበት ሁኔታ ተከፍቶ አገልግሎት ለመስጠት የተጀመረው ጅምር ሊበረታታ የሚገባው ጉዳይ ነው። ወላጆች ትምህርት ቤት መዘጋቱን ተከትሎ ልጆች ቤት በሚውሉበት ሰዓት ጊዜያቸውን በጨዋታና ፊልም በማየት ብቻ ከሚያሳልፉ መጻሕፍትን እንዲያነቡ ማድረግ አለባቸው ሲሉ አስተያየታቸውንም ሰጥተውናል። መሰራት ያለበት ልጆች ላይ ነው። ልጆች ላይ ለመስራት ደግሞ አንዱ ወላጅ ነው፣ ሌላው ትምህርት ቤት ነው፣ አጠቃላይ ማህበረሰቡ ነው። እና እንደተባለው ወላጅ በጣም ትልቅ ሚና ይኖረዋል። ቢያንስ መጻሕፍቶችን ገዝቶ ለልጆች የመስጠት ለትንንሾቹ ደግሞ የመተረክ እንዲህ የመሳሰለ ራሱ ማንበቡ ራሱ ምሳሌ ስለሚያደርግ ያንን ማድረግ ይችላሉ። ልጆቹም በተለይ በአሁኑ ሰዓት በቤታችን የምናየው እሱ ነው፣ ፊልም ላይ ነው ተጠምዶ ያሉት እና ከሱ ለመስበር አንድ ትልቅ መንገድ ነው ብዬ ነው የማስበው። እና ወላጆች በተለይ የጎተራ ኮንዶሚኒየም ነዋሪ ነው ወላጆች ሁሉም ማለት ይቻላል ለልጆቻቸው መጻሕፍትን በመዋስ ልጆቻቸው በቤታቸው ሆነው እንዲያነቡ ትልቅ ጥረት ማድረግ አለባቸው።